Thank you.
Thank you.
ميليشيا للشمال. Thank you.
ግማሽ ሌትሮ ነው ማለት ነው። አባዶ ጋራ ወዶዋላ Редактор субтитров А.Семкин Корректор А.Егорова.
tambah baru dia ada. Thank you.
እያገኛችሁ እንዳላችሁ የቤተ መቅደሱ ማስፈጸሚያ ነው። ሀሳባችሁ ይባላላችሁ፣ መንገዳችሁ ይባላላችሁ። ለነጋሪ ወረቱን፣ ለገበሬ ብርቱን፣ ለተማሪ እውቀቱን ያድልልን። አምረኛው መላክ አይለያችሁ። አምረኛው መላክ በረከት እያገኛችሁ በሰው ለእንስሳት የሚለምን ውቀት ወራሹ መላኩ ቅዱስ ገብርኤል ነው። በረከት እያገኛችሁ ጻድቃን ብሩካን። ትንሹም ይበቃል፣ ብዙም ያልቃል። ታይቶ የማይታለፈው ነው፣ ተጠርቶ የማይሰለቸው መላክ ነው። በረከቱ ይረሳችሁ ጻድቃን። Thank you.